سلام ዋላችሁ አሜን እግዚአብሔር ስም የተመሰገነ ይሁን ዛሬ ምን ገኘው እዚህ ሽንቁር ደብረ መድኃኒት ቅዱስ ሚካኤል ቤተክርስቲያን ነው ብዙ ጸበልተኞች ስንቃቸው ያለቀባቸው ብዙ አቅመ ደካሞች አሉ ወንድሞች እህቶች እናትና አባቶች እና ይሄ እንደዚህ አይነት ጉዳይ ስላለ ሁሉ ጊዜ እዚህ ይመጣል እንመገባለን እንመገብ ግን ያው ከእግዚአብሔር ቀጥሎ እናንተን አጋዥ አድርገን ነው የዛሬው ምገባ በ ሻለቃ መሳፍን ጥጋቡ በክርስትና ስማቸው ወልድ አረጋይ ነው እግዚአብሔር አምላክ የወልድ አረጋይ ነፍሳቸውን ይማርልን ነፍስ ይማርልን አገራቸውም ትልቁ ለታ የዋሉ አባት ናቸው ወንድም ናቸው እግዚአብሔር አምላክ በሰማያት ያቆይልን አሜን እግዚአብሔር ከቅፎ ያስወጣብን ለቤት ሰዎቻቸውን በጣም ነው እናመሰግነው ይሄን የሳቸውን ለተሞት ምክንያት በማድረግ ስማቸው በጥሩ እንዲነሳ የተራቡትን በማብላት ስማቸው በጥሩ እንዲነሳ አድርጋችሁልናል እግዚአብሔር አምላክ የሻለቃ መሳፍን ጥጋቡን በክርስትና ስማቸው ወልድ አረጋይ ነፍስ ይማር በሉ ነፍስ ይማርልን ቀጥታ ወደ ምገባ ሰላም ጤና ይስጥልኝ የተከበራችሁ ወንድሞች እህቶች እናትና አባቶቻችን በእያላችሁበት የእግዚአብሔር ሰላም ከእናንተ ጋር ይሁንልን እንግዲህ
اندم تاوقت بزي بزاكيتيو نا بيلوشي ماهوراي ميديا سرچتوچ لو ويبغو ادراغو سرا لمسرات ترات يادرگنو كزا موست دگمو የማዕድ ማጋራት ወይም ደግሞ ምግብ ሰርቶ አዘጋጅቶ ለነዳያን መስጠት መመገብ ከእንደገና ደግሞ ተንከሳቃሽ ቤት መስጠት እንደዚሁም ሌሎችም የበጎ አድራጎት ስራዎች ይሰራሉ። ይሄን አብራችሁን ስለምትሰሩ በሕያው እግዚአብሔር ስም ምስጋናችንን እናቀርባለን። እንግዲህ እንደምታውቁት በአሁን ሰዓት የኑሮ ውድነቱ እንደዚሁም ደግሞ ማህበራዊ መስተጋብራችን የመላላቱ ነገር ብዙዎቹ በረሃብና በችግር እንድንገላቱ የሆኑብናና በተቻለን አቅም ባዘጋጀናቸው አራት ቦታዎች ምገባ አዘጋጅተናል። ማለትም እዚሁ መሃል መርካቶ ደብረ ኃይል ቅዱስ ራጉኤል ቤተክርስቲያን አርባርብ እንመገባለን። ደብረ መድኃኒት ሽንቁሩ ቅዱስ ሚካኤል ቤተክርስቲያን ሽንቁሩ ደብረ መድኃኒት ቅዱስ ሚካኤል ቤተክርስቲያን እንደዚሁም ደግሞ እንጦጦ ርዕሰ አድባራት እንጦጦ ማርያም እንደዚሁም ደግሞ እዚ ጎጃም በረንዳ በሚገኘው ባቡር ትኬት መቆረጃው ጀርባ በሚገኘው የመኖሪያ ቤታችን ውስጥ በየቀኑ ምገባና ከሄዳለን ማለት ነው። በተቻላችሁ አቅም ይሄንን ነገር በማገዝ አብራችሁን ስለምትሆኑ በሕያው እግዚአብሔር ስም ምስጋናችንን እናቀርባለን። እግዚአብሔር ብድራታችሁን ይክፈላችሁ። አብራችሁን እየሰራችሁ ስለሆነ በጣም ነው እናመሰግነው። ሁሉ ጊዜ እንደዚህ መመገብ ከእግዚአብሔር ዘንድ በረከትን ነው የሚያስገኘው። በሌላ መልኩ ደግሞ ተንከሳቃሽ ቤት በመስጠት አብራችሁን እየሰራችሁ ላላችሁ በሕያው እግዚአብሔር ስም ምስጋናችንን እናቀርባለን። እስካሁን እንግዲህ 530 በላይ ወይም ደግሞ ከ530 በላይ የሚጠጉ ተንከሳቃሽ ቤት እስከ ፍራሽና ብርድ ልብሳቸው ለአቅመ ደካሞች ወይም ደግሞ መጠለያ ላጡ ሰዎች ሰጣችኋል። እግዚአብሔር ያንንም ብድራታችሁን ይክፈላችሁ። ምክንያቱም ያው ቤትም እንኳን ባይሆን ነገር ግን ቤት እስከሚያገኙ ድረስ ቢያንስ ምንድነው ማምሻም እድሜ ነው አይደል የሚባለው። ከዛም አንፃር ከለት ፀሐይና ከለት ዝናብ ብዙዎቹን አሳርፋቸዋል። ከዛም ደግሞ ተንከሳቃሽ ቤት ውስጥ ወጥተው መኖሪያ ቤታቸውስ ገብተው የተከራዩ ከእንደገና መንግስትም ቀበሌ ቤት እየሰጣቸው ሌላ ማማራጭ አግኝተው ደግሞ ከዛ ወጥተው ወደ መደበኛ ወደ ቤታቸው የገቡም አሉ። ግን ቀላል ነገር አይደለም። የተንከሳቃሽ ቤት ብዙ ሰዎችን አትርፏል። በተቻላችሁ አቅም አብራችሁን እየሰራችሁ እነዚህን ተንከሳቃሽ ቤት እንድትሰጡ ነው። በስልክ ቁጥራችን 0949465946 ወይም እዚህ ላይ በተጻፈው ስልክ ቁጥራችን ቴሌግራም፣ ቫይበር፣ ዋትስአፕ ላይ መልእክቱን ማግኘት ይችላላችሁ። እግዚአብሔር ብድራታችሁን ይክፈላችሁ ለምታደርጉት ነገር በሙሉ። ሌላው መረሳት ደግሞ የሌለበት ነገር ሁልጊዜ በየሳምንቱ ሐሙስ ከምግብ ከመመገብ እንደዚሁም ደግሞ የአቅመ ደካሞችን ቤት ከማደስ ጎን ለጎን እንደዚሁም ለአቅመ ደካማ ቤት ከመስጠትም ጎን ለጎን የአቅመ ደካማዎችን ወይም ደግሞ ልብሳቸውን ቀይረው ገላቸውን ታጥበው ልብስ መቀየር ያልቻሉ ወይም ደግሞ በሌላ አነጋገር የሚቀይሩት ልብስ የሌላቸውን ሰዎች ከእናንተ ልብስ እንድታዋጡ አድርገን ገላቸው እንዲታጠቡን ካደረግን በኋላ ልብስ እንዲቀይሩ እናደርጋለን። በጣም ብዙ ሰዎች ተጠቅመዋል። በዚህ በግራና በቀኝ እንደምታዩት ብዙ ጊዜ ይሄ ይከናወናል፣ የሐሙስ ማለት ነው። ስለዚህ በተቻላችሁ አቅም ፋሽኑ አለፈበት የምትሉትን የጠበባችሁ የሰፋችሁትን አልባሳት በዚሁ በተጠቀሱት ስልክ ቁጥሮች እየደወላችሁ በመስጠት አብራችሁን የበጎ አድራጎት ተጋሪ እንድትሆኑ በሕያው እግዚአብሔር ስም ጥሪያችን እናስተላልፋለን። በሌላ መልኩ ደግሞ እንደማማ ዝናሽ ያሉ እናቶችና ሌሎችም ደግሞ አባቶች ቤታቸው በላያቸው ላይ የፈረሰባቸውን ቤት በማደስም አብራችሁን እንድትሆኑ በዚህ አጋጣሚ ጥሪ እናስተላልፋለን። በምታደርጉት የበጎ አድራጎት እንቅስቃሴ በሙሉ ከልብ በጣም እናመሰግናለን። እግዚአብሔር ይስጥልን።